613 call arrivals, 126 decimal 9, now good night. 6537, good evening, runway 24 right, descend to 4000. 798, turn the right, heading 190. ስለዚህ መልእክቶች ሁሉ ኢየሱስን እንድናይ ነው የሚፈልጉት ማለት አይናችን ወደዛ ዞር ልክ እንደዚህ እንደላፕቶፕ ይሁን ይሁን የሚፈልጉት ኢየሱስ ነው መፍትሄ ያለው ዛሬ የትኛው ችግር ቋጥሮ የሚፈታው ዛሬ ችግር ግራት የሚሰበረው ዛሬ የእጅ ሰንሰለት የሚበጠሰው ዛሬ አሌሉያ